የባህር ዳር ከተማ የመራጮች ምዝገባ መቀሌ የሰፈሩ ተፈናቃዮች ያሰሙት አቤቱታ እና የልዑል ፊሊፕ ሞት ያልናቸውን ሶስት ርዕሶች የዛሬው የዜና መጽሔት ዝግጅታችን ያሰማናል። በዚሁ ቅደም ተከተል ይሰማሉ። ኢትዮጵያ ውስጥ በመጪው ግንቦት ማብቂያ በሚደረገው ምርጫ ድምፅ የሚሰጡ መራጮች ምዝገባ ከተጀመረ ሁለት ሳምንት ግድም ሆነው የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት በየአካባቢው የመራጮች መመዝገቢያ ማዕከላት መዘጋጀታቸውም እየተነገረ ነው። በአማራ ክልላዊ መስተዳድር ርዕሰ ከተማ በባህር ዳር ከተማ የተዘጋጁት የመመዝገቢያ ስፍራዎች ግን እስከዛሬ ድረስ መዝጋቢም ተመዝጋቢም የለባቸውም ነው የሚሉት ያዩ። የባህር ዳር ወኪላችን ያነጋገራቸው የከተማይቱ ነዋሪዎች እንደሚሉት በየመመዝገቢያ ጣቢያው ሄደው መዝጋቢ አላገኙም። ምርጫ ቦርድ ግን ባህር ዳር ውስጥ ከሚገኙ የምርጫ ጣቢያዎች በ80% ምዝገባ ተጀምሯል ባይ ነው። ዓለም ነው መኮንን ዝርዝር ዘገባ ልኮልናል። በቀበሌ 10፣ ቀበሌ 8፣ ቀበሌ 9 እና በቀበሌ 4 ያየናቸው የመመዝገቢያ ቦታዎች ወንበሮችና ጠረጴዛዎች አልተዘጋጁላቸውም። የምዝገባ ቁሳቁሶች የሏቸውም። መዝጋቢዎችና ተመዝጋቢዎችም በአካባቢው የሉም። በአሉ ግርማቸው የባህር ዳር ከተማ ቀበሌ 4 ነዋሪ ነው። የመራጮችን ምዝገባና ያለውን አጠቃላይ ሁኔታ አስተያየት እንዲሰጠን ጠይቀነው ነበር። ምንም ምዝገባም አልተጀመረም። ምርጫ ቅስቀሳ ራሱ የሰማነው አላየንም እስከዛሬ። ቲሸርቶች ምናምን ይሰራሉ፣ የአምፖሉ ምልክ የእሱ ይሰራል ምርጫ ምናምን ተብሎ ሌሎች ምናምን ያሰራ፣ ግን ምዝገባም አልተካሄደም። ወይ አልመረጥን ወይ አላስመረጥን። አቶ ምስክር ይግዛው የተባሉ የከተማዋ ቀበሌ 8 ነዋሪ በበኩላቸው የመመዝገቢያ ቦታ ቢዘጋጅም ካርድ መውሰድ እንዳልቻሉ፣ ገዥም ሆነ የተፎካካሪ የፖለቲካ ድርጅቶች የቅስቀሳ ሁኔታም እንደሌለ አመልክተዋል። ካርድ ገና አልተጀመረም። ያው እንትኗ እንደተሰራ ነው። እንትኗ ዳሷ ተሰርታለች፣ ግን እሱ ስራ ጀመመች እንደመቼ ስለሚሆን እኔ አላወቅም። መምረጥ ምናምን አሁን አዲስ አይደለ ሁልጊዜ ስንመጣ ጠየቀ ቅስቀሳ። እኔ አሁን እንደዚህ ነው ሲባልም ሰምቼም አላውቅም። ከምርጫ ሂደቱ መቀዛቀዝና የቅስቀሳ አለመኖር የዘንድሮ ምርጫ መቼ እንደሚካሄድ እንኳ እንደማያውቁ በአሉ ግርማቸው ገልጸዋል። በልፈፋም ሆነ ቤት ለቤት እንደዚህ እየዞሩ ምናምን ምርጫ ቅስቀሳ ያደረገ ሰው አላየ። ምርጫ ኔት እንደሚደረግም አልሰማም። የአማራ ዲሞክራሲያዊ ኃይል ንቅናቄ የህዝብ ግንኙነት ኃላፊ አቶ ጌታቸው ወዳጀ በበኩላቸው በአንዳንድ የገጠር አካባቢዎች ካልሆነ በስተቀር ምዝገባ እየተካሄደ እንዳልሆነ አመልክተዋል። በአንዳንድ ብቻ ሳይሆን ብዙ አካባቢዎች ላይም የመራጮች ምዝገባ በተፈለገው ጊዜና ሰዓት እየተመዘገቡ አይደለም። ከቀኑ መድረስ አኳያ በመራጮች ላይ ተጽዕኖ ያመጣል የሚል ግምት አለን። እኔም ብዙ ቦታ ደውዬ ነበር፣ በደሴ፣ በወልዲያ፣ በላሊበላ ሌላም ቦታ አክቲቭ ነው እየሰሩ አይደለም። አንዳንድ ገጠሮች ካልሆነ በስተቀር ደጋፊዎቻቸው ካርድ እንዲያወጡ ግፊት ቢያደርጉም መዝጋቢ እንደሌለ ነው የተናገሩት። ደጋፊዎቻችን ሄደው ካርድ እንዲያወጡ በምንችለው እየተቀሰቀስን ነው። ነገር ግን በሰዓትም ያለመገኘት ነገሮች ይታያሉ። በአጠቃላይ አክቲቭ አይደለም። ምክንያቱም እኛም ለማወቅ ብዙ ጥረት ያደርገን ነበረ፣ ምንም አይነት እጅ አላገኘንም። የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብ ግንኙነት ኃላፊ ወይዘሪት ሶሊያና ሽመልስ ግን የቀረበውን ቅሬታ አይቀበሉም። በባህር ዳር 80% የምዝገባ ቦታዎች ስራ መጀመራቸውን ተናግረዋል። አይ በእኛ በኩል አሁን ለምሳሌ አንተ ይህንን ካልከኝ በኋላ ለማጣራት ሞክሬያለሁኝ። ባህር ዳር ከተማ ካሉን ምርጫ ጣቢያዎች መካከል አይንክ ወደ 80% የሚጠጉትን ከፍተናል። የቀሩ አንድ 20% የሚሆኑ የተለያዩ ቦታዎች ላይ ያሉ። ባህር ዳር ዙሪያም ቼክ አድርጌያለሁ። ሁለት ምርጫ ክልል ያለን ባህር ዳር ዙሪያ አካባቢ ያለ ሁለቱም ምርጫ ክልሎች ላይ የተወሰነ ቦታዎች ላይ ቁሳቁስ ስርጭት ችግር አለብን፣ ዛሬም እያሰራጨን ነው ብለዋል። እርግጥ ያልተከፈቱባቸው የተወሰኑ ቦታዎች ሊኖሩ ይችላሉ። ነገር ግን የመራጮች ምዝገባ ለማካሄድ ቦታዎቹ ተከፍተዋል ነው። አንዳንድ ቦታዎች ላይ ሰዎች ላይሄዱባቸው ቦታዎችን ያልተመዘገቡባቸው ቦታዎች ይኖራሉ የሚል ነው። በሌሎች አንዳንድ የአማራ ክልል አካባቢዎች የምዝገባ ቁሳቁሶች ባለመድረሳቸው ምዝገባ የዘገየባቸው አካባቢዎች እንዳሉ ጠቅሰው፣ ሆኖም ጊዜው በቂ ካልሆነ የማካካሻ ጊዜ ይሰጣል ብለዋል። ተወሰኑ በአማራ ክልል ያሉ ዞኖች ላይ እየዘገዩ አሉ። አሁን ዋግምራ ላይ ለምሳሌ ዋግምራ ዞን ምትት ትንሽ ዘግይተናል። ምክንያቱም ቁሳቁስ ስርጭታችን ከምርጫ ክልል ደርሶ እቃ ወደ ምርጫ ጣቢያ ለማውረድ ከፍተኛ የቁሳቁስ ችግር ስላለብን በክልሎችም እርዳታ ነው እያደረግን ያለ ነው አሁን ችግራችን የተነሳ። ስለዚህ አንደኛው እሱ ነው። ከዛ ሁሉ ሌሎችም እንደዚህ አይነት በተለያየ ቦታ ላይ አንድ ሊኖሩ ይችላሉ። በተቻለ መጠን በቂ መራጮች ምዝገባ ጊዜ እንዲኖር የማካካሻ ነገር ማድረግ እንዳለብን በእኛ በኩል እናስባለን። ግን ያው የምናሳውቀው ነገር ነው የሚሆነው። ስድስተኛው አገራዊ ምርጫ በመጪው ግንቦት 28ና ሰኔ 5 2013 ዓ.ም እንደሚካሄድ የብሔራዊ ምርጫ ቦርድ ቀደም ሲል ማሳወቁ ይታወሳል። ዓለም ነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ትግራይ ውስጥ የተደረገውን ውጊያ ሸሽተው በክልሉ ርዕሰ ከተማ መቀሌ የሰፈሩ ተፈናቃዮች እርዳታ ባለማግኘታቸው ለችግር መጋለጣቸውን አስታወቁ። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደዘገበው በከተማይቱ አንድ ትምህርት ቤት ውስጥ ብቻ ከ7500 በላይ ተፈናቃዮች በተጣበቡ ክፍሎች ውስጥ ለመስፈር ተገደዋል። ተፈናቃዮቹ እንደሚሉት የመቀሌ ከተማ ህዝብ ከሚሰጣቸው ጊዜያዊ እርዳታ ሌላ ከመንግስትም ሆነ ከግብረሰናይ ድርጅቶች እስካሁን ድረስ የተደረገላቸው ድጋፍ የለም። የትግራይ ጊዜያዊ አስተዳደር ባለስልጣናት ችግሩ መኖሩን አምነው ለወደፊቱ እንደሚስተካከል ቃል ገብተዋል። ዝርዝሩን እንሆ። ከጥቅምት ወር መጨረሻ ጀምሮ በትግራይ እየተካሄደ ያለው ጦርነት በሺዎች ለሚቆጠር ሰላማዊ ህዝብ ሞት ምክንያት የሆነ እንዲሁም በሚሊዮኖች የሚቆጠር ህዝብ ያፈናቀለ አሁንም በመቀጠል ላይ ነው። እንደ የትግራይ ክልል ጊዜያዊ አስተዳደር መረጃ በአሁን ወቅት በክልሉ ከ1 ሚሊዮን በላይ ተፈናቃዮች በትምህርት ቤቶች፣ ጊዜያዊ መጠለያዎችና ሌሎች ቦታዎች በአስቸጋሪ ሁኔታ ላይ ይገኛሉ። መቀለ በሚገኘው ሐድነት ሁለተኛ ደረጃ ትምህርት ቤት ብቻ 7500 ከተለያዩ የትግራይ ክፍሎች የመጡ ተፈናቃዮች ያለበቂ የምግብና ውሃ አቅርቦት እንዲሁም የጤና አገልግሎት በጠባብ ክፍሎች ተሰብስበው እየኖሩ ነው። የአራት ልጆች እናት ለታይ ካሱ ከሁለት ሳምንት በፊት ከሳምራ አካባቢ ተፈናቅለው መጥተው ወደ መጠለያው መግባታቸው ይናገራሉ። ሞይቱ ረሰና ረገጥ ማይና መጽና በአና ከዛ ንሕና በአና የሞተው ሞቶ እኛ ሬሳ እየተሻገርን ነው። እዚህ የደረስ ነው ቤተሰቦቻችን ሞተዋል። ከወንድሞቻችን ጋርም ተለያይተናል። ጦርነት ፈርተው ቤተክርስቲያን የተጠለሉት እንኳ ተገድለዋል። ይህ ሁሉ ችግር አልፈን ነው መቀሌ የደረስ ነው። የምናድርበት ትምህርት ቤት ፍራሹን፣ ብርድ ልብስ፣ ምንም ነገር የለውም። እግዚአብሔር ይስጠው። የመቀለ ህዝብ ግን የቀን ቀለባችን እየቻልን ነው። ከመንግስት ግን ያገኘነው ድጋፍ የለም። በተለያዩ መጠለያዎች የሚገኙ ተፈናቃዮችና አስተባባሪዎቻቸው እንደነገሩን በመንግስት በኩል የተደረገላቸው ድጋፍ ጥቂት ነው፣ አሊያም ሙሉ በሙሉ የለም። በለጡ ገብሬ ይባላለው። ከሽራሮ ነው የመጣሁት። 6 ልጆች ነው የመጣሁት ከራሴ ጋር። ካለንበት ቦታ ለ3 ወር የሚያክል ወደ በረሃ ከራሳችን እየተተኮሰ በቃ ልጆቹን እየጎተትን እየተሰቃየው፣ ምግብ የለን፣ የምንጠጣ ምንተኛበት የለም። በጣም ተሰቃይተን ነበረ። አንዳንድ ጊዜ ጦማችን ምንውልቀን አለ። የመቀሌ ህዝብ በልብስም ይሁን በመኝታ በምግብም በቃ በእነሱ አይን ያለ ነው። እስካሁን ድረስ ከሌላ እንትን የመጣ ነገር የለም። በቃ በጣም ብዙ ሰው ተጎድቶ ነው ያለ። የትግራይ ጊዜያዊ አስተዳደር ለተፈናቃዮችና ሌሎች እርዳታ የሚሹ የህብረተሰብ ክፍሎች የሚደረገው ድጋፍ ስርጭት ላይ ችግሮች ስለመኖራቸው ይገልጻል። ለተቸገረው ህዝብ እርዳታ ተብሎ የተጫነ እህል ትግራይ ሳይደርስ የሚዘረፍበት ሁኔታ ጨምሮ በአጠቃላይ የስርጭት ስራዎች ላይ ክፍተቶች መኖራቸው የጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ ወይዘሮ እቴነሽ ንጉሴ ይናገራሉ። በአከፋፈል ዙሪያ ችግሮች ይታያሉ። ለምሳሌ መድረስ ለሚገባው ሳይሆን ላልተገባው የሚሰጥበት ሁኔታ፣ የዝርፊያ ነገር በመሀል ላይ መንገድ ሲሄድ ምናምን መኪኖች እንዳሉ ወይ በምዕራብ ሲመጡ በዛው የሚጠፉበት ወደ ክልሉ ሳይደርስ የመሳሰሉ ተዛማጅ ችግሮች እንዳሉ ከመጀመሪያ የዲስትሪቢሽን ከመሆኑ እንትን ብዙ ችግሮች ሊያጋጥሙ ስለሚችሉ ለሁለተኛ ዙር እርማት ተደርጎ እንዲቀጠልበት ቁጭ ብሎ ግምገማ በማካሄድ ችግሮችን ተነቅሶ የወጡበትና ዲስከስ የተደረገበት ነበረ። ስለዚህ ተነቅሰው ወጥተዋል። ለቀጣይ ሁለተኛ ዙር ዲስትሪቢሽን ለማካሄድ የተያዘበት ሁኔታ አለ። ለዲደብሊው ዘገባ ሚሊዮን ኃይለሥላሴ መቀለ። የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። ብሪታንያውያን ዛሬ ትልቅ ሐዘን ላይ ናቸው። የሀገሪቱ ንግሥት የኤልዛቤት ዳግማዊት ባለቤት ልዑል ፊሊፕ አርፈዋል። 39 ዓመታቸው ነበረ። የባኪንግሃም ቤተ መንግሥት እንዳስታወቀው አዛውንቱ ልዑል በጠና ታመው እስከ ቅርብ ጊዜ ሆስፒታል ተኝተው ሲታከሙ ነበረ። ልዑሉ ዛሬ ያረፉት ከለንደን 22 ማይል ርቀት ላይ በሚገኘው ዋንዘር ቤተ መንግሥት በማገገም ላይ እንዳሉ ነው። በልዑሉ ሞት የራሷ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ የተለያዩ ሀገራት መሪዎችና የጋራ ብልጽግና አባል ሀገራት ሕዝብ ሐዘኑን እየገለጠ ነው። ከግሪክና ዴንማርክ ንጉሳዊ ቤተሰብ የሚወለዱት ልዑል ፊሊፕ ንግሥት ኤልዛቤትን ከማግባታቸው በፊት የብሪታንያ ጦር ኃይል ባልደረባ ነበሩ። የለንደን ወኪላችን ድልነሳ ጌታነህን በስልክ አነጋግሬዋለሁ።
የብሪታንያዋ ንግስት ኤልዛቤት ባለቤት ልዑል ፊሊፕ አርፋል 100 አመት ሊሆናቸው ሁለት ወር ነበር የቀራቸው ከግሪክና ከዴንማርክ ልዑላዊ ቤተሰብ ወይም መሳፍንታዊ ቤተሰብ እንደተወለዱ ነው ታሪካቸው የሚያሳየው ከዛ የእንግሊዝ የጦር መኮንን ሆነዋል ከዛ በኋላ ነው እንግሊዛዊ ዜግነት አገኙ ወይም ሙሉ በሙሉ ግሪክና የዴንማርኩን ትተው የእንግሊዝ ዜግነት ያገኙት እስቲ ስለ የኋላ ታሪካቸው አጭር ነገር ንገረን ማን ናቸው እኚህ ሰውዬ የተወለዱት ከግሪክ ንጉሳውያን ከነበሩት ነው በ1921 ዓመተ ምህረት በግሪክ ሀገር ኮርፉ በተባለችው ቦታ ነው የተወለዱት በ1922 ዓመተ ምህረት የግሪክ ንጉሳውያን በጦር ኃይሎች ሲወገድ ሸሽተው ከዚያ ከወጡ በኋላ በፈረንሳይ በተለያዩ ቦታዎች ነው የቆዩት ከዚያ ወደ ብሪታንያ ከመጡ በነበረበት ሰዓት ገና የ13 ዓመት ወጣት በሆኑበት ሰዓት ነበር ከንግስት ኤልሳቤት ጋር የተዋወቁት እንግዲህ ንግስት ኤልሳቤትም እዚህ ኒመሉ ላይ አይናቸው የወደቀው በወጣትነት እድሜያቸው ነው ማለት ይቻላል በ1947 እንደ ጎርጎሪያኑ አቆጣጠር ተጋቡ ወይም ተፈጣጠሙ ለመጋባት ከዛ 74 አመት ሙሉ አብረው ነው የኖሩት ከንግስቲቱ ጋር እንደ ብዙዎቹ ልዑላን ወይም መሳፍንታት ወደ ሌላ ስለመሄዳቸው ምንም የሚታወቅ ነገር የለም አው እንግዲህ ፕሪንስ ፊሊፕ የሚታወቁት አንደኛው ያው ንግስት ኤልሳቤጥን በተለያዩ የሥራ ዘርፎች ላይ የሚደግፏቸው ሰው ናቸው በጣም የተከበሩ ናቸው ንግስቲቱም በጣም ነው የሚያከብሯቸው ስለዚህ ንግስቲቱ በሚሄዱባቸው አገሮች ሁሉ አብረው ነው የሚጓዙት እንደዚሁም ደግሞ በተጨማሪ በቤተ መንግስቱም በተለያዩም የሥራ ዘርፎች ላይ በከፍተኛ ኃላፊነት ነው ይሰሩ የነበሩት ከንግስት ኤልሳቤጥም ጋር ያው እንዳልከው ረጅም ጊዜ ነው የኖሩት የሶስት ወንድና የአንድ ሴት ልጆች አባት ናቸው ከአራት ልጆቻቸው ደግሞ 8 የልጅ ልጆች ያሏቸው ከ8 የልጅ ልጆቻቸው ደግሞ ሌላ 10 የልጅ ልጅ ያላቸው ስለዚህ የድሜ ባለጸጋ ነበሩ በኑሯቸውም ከመደሰታቸውም በላይ ምን ማለት ይሆን አሁን ለብሪታንያ ህዝብ የልዑሉ ሞት ምክንያቱም ንግስቲቱም እድሜያቸው 90ዎቹን አጋምሰዋል ተደጋጋሚም እንደው ሀዘን ባይባል እንኳን ምናልባት አንዳንድ የማይጠበቅ ለምሳሌ የልጅ ልጃቸው ጥሏቸው ሄዷል ወይም ሞቷል አንደኛው ልጃቸውም በመማገጥ እንደዚሁ ዩናይትድ ስቴትስ ውስጥ እንደዚሁ ተጋልጧል እንደው የሚያደርስባቸው ስብራት ይኖር ሆን በንግስቲቱና በብሪታንያ ህዝብ ላይ ከዚህ በፊት ንጉሳውያን የሚጋቡት ከንጉሳውያን ነው ለምሳሌ የእንግሊዝ ከዴንማርክ ካሉት ወይ ስዊድን ካሉት ወይ ድሮ ራሻ ከነበሩት አይነት ከተለያየ ነበር የሚጋቡት ግን አሁን እንደምታውቀው ብዙ አገሮች ነገስታት የሏቸውም አዲሱ ትውልድ በአዲስ መንፈስ ነው የሚመጣው የንግስቲቷም ልጆች ከንጉሳውያን ቤተሰብ ካልሆኑ ውጭ ማግባት ጀመሩ እና እነዚያ ደግሞ ከንጉሳውያን ቤተሰብ ውጭ የሆኑ ደግሞ ሰዎች የቤተ መንግስቱን ፕሮቶኮል ሁኔታዎችን ስለማያውቁ ብዙ ነገሮችን መስራት ስለሚጠበቅባቸው ጫና ስለሚሆንባቸው በጋብቻ ላይ ጸንቶ የመኖር ችግር ገጥሟቸዋል ለምሳሌ አልጋውራሹ ልዑል ቻርልስ ያገባት ዳያና እሷ ጋር ተፋቷል ከዚያም በላይ ደግሞ መልሶ ያፈታች ሴት ነው ያገባ ያ በንጉሳውያን ቤተሰብ ዘንድ በተለይ በንግስቲቱ ዘንድ ትልቅ ተጽዕኖ ነው ያሳደረው ዋጥ አርገው ለመሄድ ፈልገው ነበር ከዚያ ደግሞ የሚከተለው ልጅዋቸው እዚህ አሜሪካን ሀገር ልጆችን በማባለክ ከሚታወቅ ሰው ጋር ተገኘ ተብሎ ሌላ ችግር ተፈጠረባቸው አሁን ደግሞ አንደኛው የልጅ ልጃቸው እቺ አሜሪካዊት አክትረስ አግብቶ የነበረው ጥቁር ስለሆነች ያው በቤተ መንግስት ውስጥ ትንሽ የዘር የጥላቻ ምናምን አለ በማለት ቅሬታ አቀረበች እሱም ልጅቱ እንደናቴ ሆና ከመትሞት ያው ዋውድጀ ፍቅሬ ስላገባት ለፍቅር ስል ማረገን ተዋለው ብሎ ማረጉን ትቶ ወደ አሜሪካ የተጓዘው ከባለቤቱ ጋር እነዚህ ሁሉ ሲደመሩ በቤተ መንግስቱ በንግስቲቱ ላይ ከፍተኛ ጫናና ከፍተኛ ሀዘን እንዳሳደረ ምንም ጥርጣሬ የለውም ድልነሳው ጌታነህ ከለንደን አመሰግናለሁ ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ ሳምንታዊ የውይይት ዝግጅታችንን ላስተዋውቃችሁ ምርጫ 2013 እና ውጭ የሚኖሩ ኢትዮጵያውያንን የሚቃኘው የኢትዮጵያ ምርጫ 2013 ሊደረግ 57 ቀናት ብቻ ቀርተውታል
በአሁኑ ጊዜ የምርጫ ዝግጅቶች በሂደት ላይ ናቸው። በተለያዩ የሀገሪቱ ክፍሎች የመራጮች ምዝገባ እየተደረገ ነው። በየመድረኩ ከሚደረጉ የምርጫ ቅስቀሳዎች ጎን ለጎን በመገናኛ ብዙሃንም የምርጫ ዘመቻው ቀጥሏል። በኢትዮጵያ የምርጫው ዝግጅት በቀጠለበት በአሁኑ ወቅት ውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ለምርጫው የየበኩላቸውን መወጣታቸው አልቀረም። በምርጫ ህጉ መሰረት እነዚህ ወገኖች መምረጥም ሆነ መመረጥ ባይችሉም በተለያዩ መንገዶች አስተዋጽኦ እንደሚኖራቸው ይተበቃል። የፍታችን ሁድ የሚተላለፈው እንወያይ ዝግጅታችን በምርጫ 2013 ውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሚና ላይ ያተኩራል። በውይይቱ ከተነሱ ሐሳቦች ጥቂቶቹን እናሰማቸው። ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ዲሞክራሲን ኤክስፒሪየንስ አድርጉ የተማሩ አሉ፣ በብዙ በፕሮፌሽናል ስራ ውስጥ ያለፉ አሉ። እዚህ ሀገር በመምረጥ ሂደት ውስጥ ራሱ ኤክስፒሪየንስ ያለን ብዙ አመት የኖሩ ሰዎች ይሄንን ተሞክሮ ወደ ፓርቲው በማምጣት እንደገና ደግሞ ወደ ማህበረሰቡን በማምጣት የትምህርትም የልምድ ልውውጥም ለማድረግ ትልቅ ተጽዕኖ አላቸው። በተፈለገ ሰዓት ትውልደ ኢትዮጵያውያን ኢንቮልቭ እንዲያደርጉ ግን ዋና ውሳኔ በሚያስፈልግበት ሰዓት ወይም ደግሞ ኢንፍሉዌንስ ማድረግ በሚገባቸው ሰዓት ላይ ግን ያ ማድረግ አይቻልም የሚለው ያው አያስኬድም አይደል? እንዴ በዲፕሎማሲ ስራ እንሰራለን፣ በተለያዩ ስራዎች ላይ ተሳትፈሽ ግን የተገደበ ተሳትፎ ብቻ እንዲኖር ማድረጉ መታየት አለበት። በውጭ የሚኖሩ ዜጎች ምርጫን እንዲያካሂዱ ወይም ደግሞ የሚቀጥለው መንግስት ሲመረጥ ተሳትፎ እንዲያደርጉ ዳይሬክትሊ አስቀምጧል ሰጀሽኑን። ነገር ግን ሁላችንም እንደምናውቀው ሀገር ውስጥ የምናደርገው ምርጫ በራሱ በጣም በጣም ከፍተኛ የሆነ ሀብት የሚፈልግ በጣም በከፍተኛ ሁኔታ ዝግጅት የሚጠይቅ ነው እና ይሄን ከማድረግ አኳያ በዚህኛው የምርጫ ዘመን ለማሳተፍ እጅግ አስቸጋሪ ሆኖ ነው የተገኘው። ያ ነው እንጂ በፖሊሲ ደረጃ ኢትዮጵያ የዲያስፖራ ፖሊሲ አላት። እዚህ ፖሊሲ ላይ ዜጎቿ በውጭ የሚኖሩ ዜጎች የምርጫ ተሳትፎን እንዲያደርጉ እንደሚችሉ ተቀምጧል። አሁን የኢትዮጵያ ዲያስፖራ ኤጀንሲ ጥሩ ስራ ነው የሰራው ማለት ይቻላል። እንደዚህ አይነት እንቅሎችን ካስቀመጠ ጥሩ ስራ ነው። ግን መብት ከኮስት ከዋጋ ከወጪ ይበልጣል፣ መብት ከብዙ ነገሮች ይበልጣል። ይሄ የዩናይትድ ኔሽን ሂውማን ራይትስ እንትን ኮንቬንሽንም ነው እና የኢትዮጵያ ዲፕሎማቶች እንኳን መምረጥ አይችሉም። 6 ወር ከኢትዮጵያ ሂዶ እዛ መኖር አለበት የሚል ነገር ነው ያለው እና እዚህ ላይ ይሄ የመምረጥ እድል ቢኖራቸው የኢትዮጵያ ዜግነት ያላቸው ትልቅ እርምጃ ነው የሚሆነው። ለወደፊቱ እንግዲህ በዚህ ከተጀመረ ትልቅ ነገር ነው የሚሆነው። ውጤቱን የሚቀበል ማህበረሰብ ስላላፈራን አሁን ላይ ያሉትን ስሜታዊ ነገሮችን ስለምናይ በተለያየ መልኩ መንግስትን ማካል ሊሆን ይችላል፣ የፖለቲካ ፓርቲዎችንም ቢሆን ይችላል፣ በተለይ ሴቶች እናቶችና ሽማግሌዎችን በትክክል ለዚህ ምርጫ አዘጋጅቶ ልክ እንደ ኢንተርቬንሽን አዘጋጅቶ በስነ ስርዓት የሚገጥመንን ችግር ለመወጣት ጥሩ ዝግጅት ማድረግ ያለብን ይመስለኛል። ያንን ዝግጅት እንዲደረግ የውጭ ያሉ የምንኖር ትውልደ ኢትዮጵያውያን መርዳት በምንችለው መልኩ መርዳት አለብን። የምርጫ ታዛቢዎች ከዲያስፖራ ከውጭ ካለው ላኩ ቢባል ጥሩ ይመስለኛል። በጣም የተለያየ አመለካከት ያላቸው በብዛት የሚታይበት ጊዜ ነው ሆነ ያለ ነው እና ያ ደግሞ ሊፈታ የሚችለው አብዛኛውን ጊዜ የሚያቀራሩ ውይይቶች ነበር መፍጠር ይመስለኛል። ምርጫ በራሱ መፍትሄ ነው ብለን ባንወስድም ወደ መፍትሄ የሚወስድን መንገድ ሊሆን ስለሚችል ያንን ከማድረግ አኳያ ግን በተቻለ መጠን የህዝቦች ሰላም የተጠበቀበት ፍትሃዊ የሆነ ሁሉም የውጤቱን በጸጋ መቀበል የሚችልበት አሸናፊውም ተሸናፊውም ማለት ነው። ስለዚህ ይሄ እንዲሆን ግን በሌሎችም መድረኮች እያደረጋቸውን አስተዋጽኦ በዚህም መድገም ይኖርባቸዋል የሚል እምነት ነው ያለኝ። ከህብረት አሸማጋይነት በታላቁ የህዳሴ ግድብ ላይ በሳምንቱ መገባደጃ በኪንሻሳ የተደረገው ድርድር ያለ ፍሬ ከተበተነ በኋላ ሱዳንና ግብጽ በኢትዮጵያ ላይ በተለያየ መንገድ ጫና ለማሳደር ጥረት በማድረግ ላይ ይገኛሉ። ትናንትና ሐሙስ እንኳን ሱዳን በታላቁ ህዳሴ ግድብ ጉዳይ በማናቸው መንገድ ጥቅሟንና የዜጎቿን ደህንነት በዓለም አቀፍ ህግጋት መሰረት እንደምታስጠብቅ የአገሪቱ የመስኖ ሚኒስትር ያሲር አባስ በትዊተር ባሰፈሩት መልእክት ገልጸዋል። ሚኒስትሩ አገራቸው የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካ አድራዳሪ እንዲሆኑ ያቀረበችውን ምክረ ሐሳብ ኢትዮጵያ ውድቅ በማድረግ ስምምነት ሳይደረስ ሁለተኛ ዙር ውሃ ለመሙላት ጊዜ እየገዛች ነው ሲሉ ከሰዋል። የግብጽን ጠብታ ውሃ አትንኩ ያሉት ፕሬዝዳንት አብዱል ፋታህ አልሲሲ በበኩላቸው ረቡዕ ዕለት
በታላቁ የህዳሴ ግድቡ ዝግብ ረገድ ሁሉም አማራጮች ክፍት ናቸው ሲሉ ተደምጠው ነበር። አገራቸው የኪንሻሳው ድርድር ያለ ውጤት ከመበተኑ በፊት በወቅቱ የአፍሪካ ህብረት ሊቀመንበር በኩል መፍትሄ ለማበጀት የሚደረገው ጥረት የመጨረሻው እድል ሊሆን እንደሚችል ገልጻ ነበር። በእለተ እሁድ ድርድሩ ሲጀመር የአፍሪካ ህብረት ሊቀመንበርነትን ከደቡብ አፍሪካው ፕሬዝዳንት የተረከቡት የዲሞክራቲክ ሪፐብሊክ ኮንጎ መሪ ፊሊክስ ሼስኬዲ ሶስቱ አገራት አንድ ወይም ብዙ የተስፋ መስኮቶች ለመክፈትና እድሉን ለመጠቀም እንደ አዲስ እንዲጀምሩ ጥሪ አቀረበው ነበር። ይሁንና ከጅማሮ ልዩነቶች መታየታቸውን የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ በሰጡን መግለጫ ተናግረዋል። የኢትዮጵያ ተደራዳሪዎች ድርድሩ እንዲቋጭ የሚያስችሉ መተማመን የሚያመጡ ሐሳቦች ላይ አጽንኦት ቢሰጡም ሱዳንና ግብጽ የአፍሪካ ህብረት በነጻነት ጉዳዩን ለመምራት እንዳይችልና የተሰጠውን ኃላፊነት በሚያኮስስ መልኩ ሌሎች ተዋናዮች ይህን ጉዳይ አብረው እንዲመሩ የድርድሩን ቅርጽ ለመለወጥ ሐሳብ ማቅረባቸውን ስለሽ ተናግረዋል። የተፋረሰው ድርድርና ከግብጽና ሱዳን በኩል የተሰጡ አስተያየቶች በማህበራዊ ድረገጽ ተጠቃሚዎች ዘንድ መወያያ ሆነዋል። አምሳሉ ተክሉ ግብጽ ሁልጊዜም አማራጭ ሲቀርብላት ነገሮችን በቅኝ ግዛት ዘመን ወደ ተፈረመው የውሃ ክፍፍል ስምምነት ለመለወጥ በመሞከር አለመስማማት ተፈጥራለች። ይህ በ21ኛው መቶ ክፍለ ዘመን ተቀባይነት የለውም የሚል ተቃውሟቸውን በትዊተር አስፈረዋል። እንዲህ አይነት ተመሳሳይ መልእክቶች በበርካታ የትዊተር ተጠቃሚዎች ዘንድ ሲዘዋወሩ እየታዩ ነው። 70% ኢትዮጵያውያን የኤሌክትሪክ ኃይል አያገኙም። ታላቁ የህዳሴ ግድብን የምንገነባው የህዝባችንን ህይወት ለመቀየር ነው ያሉት ደረጀ የተባሉ ሌላ የትዊተር ተጠቃሚ ደግሞ እኛ ኢትዮጵያውያን በታቀደው መሰረት መንግስት ግድቡን በውሃ እንዲሞላ እንደግፋለን። ያንን ከማድረግ የሚያቆመን የለም ሲሉ ጽፈዋል። ግብጽ የአፍሪካ ህብረትን ገሸሽ በማድረግ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር በሚደረገው ድርድር አሜሪካና የአውሮፓ ህብረት እንዲሳተፉ ግፊት ማድረጓ አጠራጣሪና የአፍሪካዊ ስሜትን ክብር የሚያዋርር ነው ያሉት ይበቃል መኮንን በትዊተር ባሰፈሩት አጭር ጽሑፍ የአልሲሲ አገር ለአህጉሩ ያላትን ስሜት አጠይቀዋል። ወንድሙ ፉፋ ደግሞ በፌስቡክ በሰጡት አስተያየት አባይ ግድብ አልቆ ለማየት እንኳን እኔ የ7 ዓመቷ ልጄም በአቅሟ ዋጋ እየከፈለች ነው። አልሲሲ ከአባይ አንዲት ጠብታ ውሃ የነካ ምናምን እያለ ይጃጃላል። መብቱ ነው። ግን ግብፃውያን ወንድሞቻችን የሚያለሙት መስኖና ግብርና ውስጥ ደግሞ የ115 ሚሊዮን ኢትዮጵያውያን ላብ አለበት። ይህንን ግብፃውያን ወንድሞቻችን ይገነዘቡታል። ማንም አስፈራራ፣ ማንም ጮኸ፣ አባይ ተገንብቶ ያልቃል፣ ኢትዮጵያም በክብር ከፍ ትላለች ብለዋል። ከግብጽ በኩል ከተሰጠው አስተያየት በኋላ በማህበራዊ ድረገጾች ማስጠንቀቂያና ማስፈራሪያ የመለሱ ኢትዮጵያውያንም ይገኛሉ። ይህን የታዘቡት ታፍ ጂ ከበደ የተባሉ የፌስቡክ ተጠቃሚ ደግሞ ይህ ለጦርነት በፉከራ ማቆብቆብ በልክ ቢሆን ጥሩ ነው። በጦርነት ላይ ወኔ ያለው ሚና ኢምንት ነው። ዋናው ጉዳይ የኃይል አሰላለፍ ሚዛንና የጦር ስትራቴጂና ታክቲክ አጠቃቀም ነው። ጦርነት የእጅ በእጅ ፍልሚያ አይደለም ሲሉ ጽፈዋል። እኚሁ የፌስቡክ ተጠቃሚ ለጦርነት ዝግጅት ወሳኝ ነው። በዝግጅቱ የሰለጠነ የሰው ኃይል፣ ዘመን አፈራሽ የጦር መሳሪያ መታጠቅ ብቻውን በቂ አይደለም። በዲፕሎማሲው መስክ በቂ ደጋፊና አጋር ሀገራትን ከጎን ማሰባሰብ ወሳኝ ነው። ከሁሉ ባልተናነሰ ጦርነቱን የሚሸከም አስተማማኝ ኢኮኖሚ መኖሩን ማረጋገጥ ግድ ይላል ብለዋል። በነገራችን ላይ ፌስቡክ በዚሁ ሳምንት በኢትዮጵያ፣ ሱዳንና ቱርክ ላይ ያነጣጠሩ መረጃዎች አሰራጩ ነበር ያላቸውን 17 የፌስቡክ አካውንቶች፣ 6 ገጾችና 3 የኢንስታግራም አካውንቶች መዝጋቱን አስታውቋል። ኩባንያው እንዳለው ቢ ኢንተራክቲቭ ከተባለ የግብጽ ኩባንያ ጋር ግንኙነት የነበራቸው ሲሆን እውነተኛ ባልሆነ ዘመቻ መሳተፋቸው በምርመራ ተደርሶበታል። በሳምንቱ መገባደጃ እንደገና ያገረሸው የአፋርና የሶማሌ ግጭት የበርካቶችን ህይወት እንደቀጠፈ ተሰምቷል። አንዳንድ ዘገባዎች የሟቾችን ቁጥር እስከ 100 አድርሰውታል። ከሁለቱ ክልሎች የማህበራዊ ድረገጽ ተጠቃሚዎች በፌስቡክና ትዊተር ስለ ግጭቱ ብዙ ጽፈዋል። የዛኑ ያክል ተወነጃጅለዋል። ግጭትና ሁከቱን የሚያባብስ ጥሪ ያቀረቡም አልጠፉም። ስጋታቸውን አጋርተው መፍትሄ እንዲፈለግለት የሚወተውቱም ጥቂት አይደሉም። አሎ ያዮ ረቡዕ ዕለት በፌስቡክ ባሰፈሩት ጽሑፍ ጦርነቱ ዛሬም በአዳይቱ መውጫ አካባቢ እንደቀጠለ ነው። በትናንትናው ጥቃት በሃንሩካ ወረዳ
የአርብቶ አደሩ ሴቶችና ህፃናት ሳይቀሩ የጥቃቱ ሰለባ ሆነዋል። በዛሬው ደግሞ የከባድ መኪኖች አሽከርካሪዎች ሳይቀሩ እየተመቱ ነው። ትናንትና የሶማሌ ክልል አንታገስም ወደ እርምጃ እንገባለን የሚል መግለጫ አውጥቷል። በአጭሩ መወነጃጀሉና መግለጫ ማውጣት ለህዝቦች ሰላም የሚጠቅም አይደለም፣ ይባስ ብሎ ወደ ጦርነቱ ግለት የሚያመራ ነው። ችግሩ ወደ ለየለት ጦርነት እያመራ ነው። የምስራቁ ችግር በአፋርና በሶማሌ ብቻ ሳያበቃ ለሌላው ይተርፋል። ይህ ሁሉ የፌዴራል መንግስት ቸልተኝነት ነው። አሁንም ቢሆን በጎረቤት ሀገራት ላይ ቁርጠኛ አቋም በመውሰድ በአፋርና በሶማሌ ብሔራዊ ክልላዊ መንግስታት መካከል አፋጣኝ ውይይት እንዲፈጠር በማድረግ ችግሮች በሰላም በጠረጴዛ ዙሪያ እንዲፈቱ የማድረግ ስራ የፌዴራል መንግስቱ መስራት መቻል አለበት። ይህ ካልሆነና ነገሮች በዚህ ከቀጠሉ ግን የአሰብ፣ የጋላፊ፣ የዳዋሌ፣ የባቡር፣ የየብስ መንገዶች ተዘግተው የንግድ መስመሩ በሰላም እጦት ትራንስፖርት መቋረጡ እንደማይቀር የፌዴራል መንግስት ሊረዳ ይገባል። ያኔ ችግሩ የአፋርና የሶማሌ ህዝቦች ጉዳት ብቻ ሳይሆን ለመላው ኢትዮጵያ ይተርፋል። ነገሮች ከቁጥጥር ውጪ ከመሆኑ በፊት የፌደራል መንግስት አይቶ እንዳላየ ከመሆን ቢነቃ ጥሩ ነው ላለሁ ብለው ነበር። በፌስቡክ ባሰፈሩት ጽሑፍ በአፋርና ሶማሌ ክልል መካከለ ያለው ግጭት ከጊዜ ወደ ጊዜ እየጨመረ መጥቷል የሚሉት ሙሳብ ኢብኑ ደግሞ የሶማሌ ክልሉ ፕሬዝዳንት አቶ ሙስጠፌ ዑመር ይህን ግጭት የሚያስቆምበት ፖለቲካዊ እውቀትም ሆነ ብስለት ከሌለው የእርሱ አዋቂነት ብስለት የእርሱ መሪነት ለሌላ ለምንም አይሆንም። የአፋር ክልል ፕሬዝዳንት አቶ አወል አርባ ይህንን ብዙ ወገኖች እየቀጠፈ ያለ ግጭት የሚያስቆምበት ፖለቲካዊም ሆነ ግለሰባዊ እውቀት ከሌለው የእርሱ ደግነት የእርሱ መሪነት ለመቼ ይሆናል ሲሉ ይጠይቃሉ። ሙሳብ ኢብኑ ይህ የሁለቱ ክልል ህዝብ እስካሁን የተለያዩ ሴራዎችና ደባዎች ሲሰራበት የቆየ መሆኑ ይታወቃል። አርብቶ አደር እየተባለ ወደ ሀገራዊ መሪነት እንዳይመጣ እርስ በርሱ ጠላት ተደራርጎ እንዲታኮስ የተደረገው ዛሬ አይደለም። ቢሆንም ሁለቱ መሪዎች እስካሁን ይህን ግጭት በባህላዊም ይሁን ፖለቲካዊ ጥበብ አስታርቀው አንድ ላይ ሊያቆሙት ይገባ ነበር ሲሉ ሞግተዋል። የትኛውም ግጭት ከጀርባው የፖለቲከኞችንና የፖለቲካን አጀንዳ አድርጎ ነው የሚነሳው። ግጭቱ የማህበረሰብ ወይም የግለሰቦች ከሆነ አፍታ አይቆይም። በሀገሩ በባህሉ በወጉ መሰረት ህክምና አግኝቶ የተጋደለ ህዝብ ወዲያው አብሮ ሲቆም በኑረታችን ያየነውና የምናውቀው ሀቅ ነው። ስለዚህ ይህን የፖለቲካ አጀንዳ አዝሎ የሚንቀሳቀስ ፖለቲከኛ ሰው ሰራሽ የሆነ ግጭት የክልሉ መሪዎች ከማንኛውም አካል በፊት የማስቆምና መፍትሄ የመፈለግ ግዴታ አለባቸው ብለዋል። ሙስጠፋ በርክት የተባሉ ሰው ደግሞ የኢትዮጵያ ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ በአዳይቱ ገርቦ ኢሴና ኡንዱፎ በተባሉ ቀበሌዎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ገለልተኛ በሆነ መንገድ እንዲመረምሩ በፌስቡክ ባሰራጩት መልእክት ጥሪ አቅርበዋል። የሰላም ሚኒስቴር ትናንት ማምሻውን በፌስቡክ ገጹ ባሰራጨው መረጃ በሚኒስትሯ ወይዘሮ ሙፈሪሃ ካሚል ሰብሳቢነት የሁለቱ ክልሎች ከፍተኛ አመራሮችና የፌዴራል መንግስት የጸጥታ አካላት በተገኙበት የተከሰቱ ግጭቶችን በአፋጣኝ ለማስቆምና በቀጣይ ችግሮችን ለመፍታት ተስማምተዋል ብሏል። አት በአዘጋጇ አገላለጽ መሐንዲሱ ጫማ ጠራጊ ከተሰጡ አስተያየቶች ጥቂቱን ላሰማችሁ። በፌስቡክ ከተሰጡ አስተያየቶች ማለት ነው። ፋሪስ ሲራጅ አይዞ ወንድሜ፣ ነገ ሌላ ቀን ነው፣ ስራና ክብረህ ዛሬ ጫማ መጥረግህ አይቶ ፈጣሪ ይረዳሃል፣ በርታ ወንድሜ ይላል። አሊ ሃሞንድ በጣም ደስ የሚሉኝ ሰዎች ተስፋ ባለመቁረጥ ከትልቅ ነገር የሚደርሱ ናቸው ይላሉ። ጊዜ አልፋል፣ ጎበዝ ሰው ነህ አንተ፣ ከጨለማ በኋላ ብርሃን አለ የሚሉ አይነት ሰዎች ናችሁ ነው መሰለኝ። አማርኛው ትንሽ እዚህ ጋር ተወለጋግዷል፣ የአሊ ሃሞንድ ጽሁፍ ማለት ነው። ኡም ፈርሃን ደግሞ መሆን ያለበት ነገር ነው፣ ለመኖር የኑሮን ውጣ ውረድ ማሸነፍ ባይቻልም ጥረቱም ይቀጥላል ትላለች ወይም ይላሉ። ወደ ሳምንታዊ የማህበራዊ መገናኛ ዘዴዎች ቅኝት እንለፍ። ኢትዮጵያም ሱዳንና ግብፅ በታላቁ የህዳሴ ግድብ ላይ የሚደረገውን ድርድር ለመቀጠል ኪንሻሳ ኮንጎ ዲሞክራቲክ ሪፐብሊክ ያደረጉት ስብሰባ ያለ ውጤት ከተበተነ በኋላ የማህበራዊ ድረገጾች ተጠቃሚዎች አስተያየታቸውን በሰፊው እየገለጹ ነው። በአፋርና በሶማሌ ክልል አዋሳኝ አካባቢዎች በሚደረገው ግጭት አገርሽቶ በርካታ ሰዎች ከተገደሉ በኋላም በፌስቡክ የተለያዩ ስሜቶች ተንጸባርቀዋል። በኢትዮጵያ ከከፍተኛ ትምህርት ተቋማት የሚመረቁ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ ነው።
ይሁንና ተመረቀው ያለ ስራና ያለ ገቢ የሚቀመጡ ወጣቶች ቁጥርም የዛኑ ያክል እየተበራከተ ነው። በዛሬው የወጣቶች ዓለም ዝግጅትም በመህንድስና ተመረቆ ስራ በማጣቱ በጫማ መጥረክ ስራ ከተሰማራ አንድ ወጣት ጋር በኢትዮጵያ የስራ አጥነት ችግር ከጊዜ ወደ ጊዜ እየጨመረ መምጣቱ ይነገራል። በዚህ የተነሳ ከከፍተኛ ትምህርት ተቋማት የተመረቁ ወጣቶች ያለ ስራ አመታትን ማስቆጠር እየተለመደ መጥቷል። ከነዚህም ውስጥ ወጣት የይስቻሌ አንዱ ነው። ወጣቱ በውሃ ምህንድስና ከሁለት አመት በፊት ከጅግጅጋ ዩኒቨርሲቲ የተመረቀ ቢሆንም በተማረበት ሙያ ግን ስራ ማግኘት አልቻለም። የዛን ሰዓት የነበረ ስሜት ያው ተመርቄ ዩኒቨርሲቲ ያው በተመረኩበት ትምህርት ዘርፍ ያው ከጥሪ የማገልገል ፍላጎት ነበር የነበረ ስሜት። ከተመረቀ በኋላ ያው የሀገሪቱ ያለመረጋጋት ስሜትም ያው ከቅጥር በየቦታው እንደ ድሮ በየቦታው በማንኛውም ክልል በአሁኑ ሰዓት ያው ተንቀሳቅሰውን ተቀጥረን ለመስራት አልቻለም። በዛ ምክንያት ያው በክልላችን ምንትን ብንፈልግ ያው የሀገሪቱ ያለመረጋጋት ሁኔታም ያው ብዙም ምስራና እየወጣ አይደለም። ለዚያ ሆነ ወጣቱ ትምህርቱን እንዳጠናቀቀ ከትውልድ ቀየው ደቡብ ጎንደር አስተዳደር አንዳቤት ወረዳ ስራ ፍለጋ ወደ ባህር ዳር ከተማ ቢያመራም በየማስታወቂያ ሰሌዳው የሚለጠፉ ጥቂት የስራ ቀጠር ማስታወቂያዎች ለእንደሱ አይነት ጀማሪ መሐንዲሶች ሳይሆን የስራ ልምድ ላላቸው ነበር። ያው ስራ ዞሮ ዞሮ ያው ቦርዶችን ምናምን ያለው አብዛኛው የሚወጣ ያው በቃ የስራ ልምድ ያለው ነው የሚወጣ። በቃ በብዛት የስራ ቀጠር ምናምን ሲያወጡ ያው ፍሬሽን ወይም አሁን ቀደም ያልጀመረውን አሁን እየወጣ አይደለም። ያው የስራ ልምድ ያለው ነው የሚሉት። በቃ በእኔ ብቻም አይደለም፣ ያው ከሀገሪቱ አንጻር ሁኔታ በብዛት ነው እንግዲህ የስራ አጥነት በጣም የተመረቆ ራሱራ ማለት በጣም በዘርፍ ምስሳ ያለ በተለይ በኢንጂነሪንግ ዘርፍ የተመረቀ ተማሪ በብዛት ሙሉ ዘጠና በላይ ፐርሰንት ራሱ ያው ስራ ፍለጋ ላይ ነው ስራ ተቀምቅ ያለው ያለው የሚገርም ያለው በጣም ግን የወጡትም እነዚው ፊክሴድ ናቸው። በጣም ትንሽ ነገር ናቸው። ያው እነዚውም ተስፋ ስናደርግ የስራ ልምድ በቃ ነው የሚያደርሚል የሚያካርተው። ስለዚህ ዜሮ አመት የስራ ልምድ ያለው ተማሪ የመሳተፍ እድሉ በጣም የመሰኑ በአሁኑ ሰዓት ተማሪ በቃ በሙሉ ተስፋ ቆርጦ ነው ያለው በብዛት። እናም ያለ አባት ጥሪታቸውን አማጠው ያስተማሩትን የድሃናቱን ውለታ መክፈል ሲገባው ተመልሶ የእናቱን እጅ ማየቱ እረፍት ስለነሳው ከሙያው ውጭም ቢሆን በማንኛውም ስራ ለመሰማራት ወሰነ። ያም ቢሆን የሚሳካ አልሆነም። በመጨረሻ የዕለት ጉርሱን ለማግኘት ያገኘው ክፍት የስራ ቦታ ጫማ መጥረግ ብቻ ነበር። ከዚያም ለስራ መፈለጊያ ከወላጅ እናቱ ይዞት የመጣው ጥቂት ገንዘብ ከማለቁ በፊት ብሩሽና ቀለም ገዝቶ በባህር ዳር ከተማ የጫማ መጥረግ ስራውን ጀመረ። የጀመርኩት አሁን ቅር እዚህ አካባቢ የጀመርኩት ያሰብኩት ያው እንግዲህ ለችም ሰው ተምሩ ቤተሰብ ያው ደካማ ቤተሰብ እናት ነው ያለች ምስባዩ ተነጨርሽ ያስተምራኛለች። ከዚያ በኋላ እንግዲህ ወደ እኔ ደካማ እናትን ተመርጬ ወስ ብሬ ተመልሼ ሳመለኝ ስለሚከብደኝ አይ ሸም ስለያዘ ከዚያ አንጻር ነው ወደዚህ ማፈላለጊያ ቢሆን ሲመር ስለሚደብራቸው ከቤተሰብ ርቄ ነው ያለው። እንደዚያም ነው አሁን የምሰራው ስራ ምን እንደሆነ እውቅና የላቸውም። ምክንያቱም ይህን በቃ ራሴ ነው በራሴ መያዝ ያለብኝ ጊዜ ው ይህይስ እንደሚለው ተወልዶ ባደገባት ጉልቶይ በየገጠር ቀበሌ ትምህርት ቤት ባለመኖሩ በአቅራቢያ ወደሚገኘው ጃራገዶ ወደ ተባለ ቦታ ስንቅ ቋጥሮና በእግሩ ተመላልሶ ነበር የሁለተኛ ደረጃ ትምህርቱን ያጠናቀቀው። በ2007 የትምህርት ዘመን ታዲያ ጥረቱ ሰምሮ የ12ኛ ክፍል አገር አቀፍ ማጠቃለያ ፈተናን በጥሩ ውጤት በማጠናቀቅ የከፍተኛ ተቋም ትምህርቱን ለመከታተል ወደ ጅግጅጋ ዩኒቨርሲቲ አመራ። በዩኒቨርሲቲው የ5 ዓመት ቆይታው ቀላል ባይሆንም ከተመረቀ በኋላ ያለውን ተስፋ እያሰበ በርትቶ በመስራት በጥሩ ውጤት በ2011 ዓ.ም የመጀመሪያ ዲግሪውን በውሃ ምህንድስና ያዘ። ወጣቱ የውሃ ምህንድስናን የመረጠበትም ምክንያት ነበረው። ጅግጅጋ ዩኒቨርሲቲ ሳይድ መቼም መጀመሪያ ያው በኢንጂነሪንግ ዘርፍ ተብሎ ነበር ምርጫ የሚሰጠው ኢንጂነሪንግ ብሎ። ከዚያ በኋላ ያው ፕሪ ላይ ዝም ብለን ጠቅላላ ኮርሳ ላይ ዝም ብሎ ጀኔራል እሱን ትምህርት ወሰድን። ከዚያ ሰከንድ ላይ የመጀመሪያ ውጤታችን ሴሚስተር ሴሚስተር ውጤት እንትን ከተሰራልን በኋላ ነው ምርጫ ያደረግን ማለት ነው። የውሃ ምህንድስና ያው እንግዲህ ዞሮ ዞሮ ሀገራችን በተፈጥሮ ሀብት ያው በውሃ እንደምታወቅ ይታወቃል። ከዚህ አንጻር ሀገራችን ያው የውሃን ጥቅም በቴክኖሎጂ
አዙሮ የመጠቀም ልምዱ እስካሁን የለም። ወደፊት ያው በቃ እንዳላት ክል ይታወቃል እና ይህን በቃ የማዘመን ሲስተም በቃ ወደፊት የነገር ግዝ ይፈጠራል በማለት ነው እንግዲህ መረ ይሄ ይስ ለወጣቱ የስራ አጥነት ችግር የሀገሪቱ የፖለቲካ አካሄድም አንዱ መንስኤ ነው ብሎ ያምናል። ስለዚህ አሁን በጣም ከፍተኛ ችግር ገርመት ያለ ሀገራችን የብሔር ፖለቲካ ነው። ማንኛውም ተመራጭ እንደ ኢትዮጵያዊነት ያው በኢትዮጵያ በሀገራችን ህገ መንግስት መሰረት በማንኛውም ቦታ ተንቀሳቅሶ የመስራት የመቀጠርና የመቃያል በማንኛውም ቦታ የመስራት እድል እንዳለው ነው። ግን በአሁኑ ሰዓት ይህን ራሱ ለማድረግ በጣም ከባድ ይሆናል። ያሉትም ራሱ አሁን ቀደም ሄደው የሚሰሩ የውለቀው ወደ ቦታቸው ወደ ትውልድ ቦታቸው እየመጡ ነው ያለ እና በመጀመሪያ እንደ የብሔር ፖለቲካ የሚባለው ነገር በቃ ካልተወገደ በጣም ወደፊት ራሱ አስቸጋሪ ሁኔታ ነው። ኮንሰራ ለመፈለግ ይቀርና ለቤተሰቡ ሁለተኛ ልጅ መሆኑን የሚናገረው ወጣቱ ከአራት እህትና ወንድሞቹ መካከል በትምህርቱ የገፋ እሱ ብቻ በመሆኑ ታናናሾቹን የማስተማርና እናቱን የመርዳት ጉጉት ነበረው። በሃያዎቹ አጋማሽ እድሜ ላይ የሚገኘው ወጣት የይስ ጫማ ጠርጎ የሚያገኛት ጥቂት ገንዘብ ለዕለት ጉርሱ ብትሆነውም የቤት ኪራይ መክፈል ግን አሁንም ድረስ ያልተሻገረው ፈተና ነው። ያም ሆኖ ነገ የተሻለ ይሆናል ብሎ ተስፋ ያደርጋል። ተስፋን ያው ተስፋ ማድረገው ወደፊት ምንም ያው አገሪቱ ለጊዜው በእንደዚህ ኮንዲሽን ብትሆንም ወደፊት ይሆን ይቀጥሩ ጊዜ ሊመጣ ይችላል የሚል በቃ በዛን ሰዓት የመሳተፍ እድሉ ሊኖር ይችላል የሚል ተስፋ ነው የሚይዘው። በተማርኩበት ሙያ አገሪቱ ሰላም ብትሆን ወደፊት በዚህ በተማርኩበት ሙያ ዞሮ ዞሮ ያለሙያ ቢገባ ያው ውጤትም ስለማይመጣ የግዴ በቃ በሙያ ገብቼ ሀገር የሚማርግ ደርገን ፍላጎት ነውና ልዩነት አለ ወደፊት። እስከዛ ድረስ ግን የችግር ጊዜን ለማለፍ የተገኘውን ስራ መስራትን ወጣቶች ሊማሩ ይገባል ባይ ነው። ማንኛውም ሰው ከመረቆ ከወጣ በኋላ የቤተሰብን ህግ ማየት የለበትም ብዬ ነው የማምነው። ምክንያቱም ሳይኮሎጂካል በጣም ስለሚጎዳን አዝሮ ከተመረቆ በኋላ ቤተሰብ ወላጅ መሪያ የሚያየው ወይም የሚጠብቀው በቃ ልጅ ተመረቆ እለት ወደ ስራ ቅጥር እንዲገባል ብሎ ነው እንትን የሚለው። ያ እድል ደግሞ ምንጊዜም ያው ሰሮ ሊሳካ ስለማይ ይህንን በቃ በተለያዩ የስራ ዘርፎች ስራ ሳይና ሳይነት መቼም የስራ ትንሽ ትልቅ የለውም። ያው የገቢ መጠኑ ሊያይ እንጂ ስራ ትንሽ ትልቅ ስለሌለው ማንኛውም ትውልድ ወጣት ተመራጭ አካልም በማንኛውም ስራ ሳይነት ይቀጥል የሚል ነው ወይም ያሳብ ያለን። ከግማሽ በላይ ህዝቧ ወጣት የሆነባት ኢትዮጵያ በመጪው ግንቦት 6ኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ ነች። መረጃዎች እንደሚያሳዩት በሀገሪቱ ልክ እንደ ሄይስ ከከፍተኛ ትምህርት ተቋማት ተመርቀው ስራ ማግኘት ያልቻሉ ወጣቶች በርካቶች ናቸው። እናም የፖለቲካ ሰዎች ስለ ምርጫ ሲያስቡ የነዚህን ወጣቶች ችግር መፍታት ልብ ሊሉት የሚገባ ጉዳይ ይመስላል።